መከላከያ መቀሌ ይገባል። የባጫ ደበሌ ቁጭት። ወደ ጦርነቱ ብመለስ ሄጄ ልሙት። የቀድሞ ጀነራል የአሁኑ አምባሳደር ባጫ ደበሌ ለብዙ አወዛጋቢ ጥያቄዎች ጥርት ያለ ምላሽ ሰጥተዋል። አሁን እያለቁ ያሉት ወጣቶች ናቸው። እኛ መሞት ነበረብን፣ እናም ውጊያ ቦታ ባለመሆን ያዝናለሁ ሲሉም አነጋጋሪ ሀሳብ ሰጥተዋል። መከላከያ ሰራዊት መቀሌ መግባት እቅድ አለው ወይ? የኤርትራ ጦር አሁን በውጊያ እየተሳተፈ ነው። ጦርነቱን ማን ጀመረው? በቀጣይ በምን ሁኔታ ሊጠናቀቅስ ይችላል? ለሚሉ ወሳኝ ጥያቄዎች ምላሽ ሰጥተዋል። አልባጫ ደበሌ ከሰሞኑ ህወሓት ዘጠኝ ድስት ይጥዳል፣ አንዱን ሳያማስል ሁሉን ያሳርራል ሲሉ ተናግረው ነበር። ከህወሓት ጋር ውጊያ መግጠም የናፈቃቸው ይመስላል። ግንባር ገብተው በለው በለው ማለት ናፍቆኛል ሲሉ በግልጽ ተናግረዋል። አሁን ከህወሓት ጋር ባለመሆኔ ይቆጨኛል እያሉ ነው። ባጫ ደበሌ ገባ መቀሌ እየተባለ ሲዘመርላቸው የነበሩት ጀነራሉ ውጊያ ውስጥ ባለመገኘታቸው እያማረሩ ነው። ከልብ አዝኛለሁም እያሉ ነው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ከሳምንታት በፊት የኢትዮጵያ ጎረቤት በሆነችው ኬንያ ስራ መጀመራቸው ይታወቃል። ከወታደራዊው ኃላፊነት ወጥተው በዲፕሎማሲው ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ መጀመሪያውን ቃለ ምልልሳቸውን አድርገዋል። ጦረኛው ጀነራል በንግግራቸው መጀመሪያ ላይ አስቀድሞ ያሉት ነገር ቢኖር አሁን ከህወሓት ጋር እየተደረገ ባለው ጦርነት ውስጥ ባለመሳተፌ ከባድ ሀዘን ይሰማኛል የሚል ነው። ባጫ ደበሌ በአሁኑ ጦርነት ባለመሳተፋቸው ምን አይነት ስሜት እንደሚሰማቸው በቁጭት እንዲህ ነበር የተናገሩት። በአሁኑ ጦርነት እዚያ ለመሆኔ በጣም አሳዝኖኛል። መጀመሪያ ጥሪ ተደርጎ ከመከላከያ ከወጣን በኋላ ነው ከጓደኛዬ ጋር የተመለስ ነው። ስመለስ እኔ በደስታ እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬያለሁ። ያኔ ስሜት እሱ ነው፣ ኢትዮጵያን መከላከል ስለሆነ ማለት ነው። ምክንያቱም ከነዚህ ሰዎች ጋር እኔ ረጅም ዓመት ኖሬያለሁ፣ ስለዚህ የሚሰሩትን ነገር በደንብ አድርጌ አውቃለሁ። በዚያ ላይ አገርን ለመበተን ሲሮጡ እነሱ ጠመንጃ ሲመዙ ቢያንስ ይህን ለመከላከል መሰለፌ በጣም ደስታን ሰጥቶኛል። ግዳጄን ተወጥቻለሁ ብዬ ነው የማስበው በዚያ ሰዓት። አሁንም አምባሳደር ባጫ ደበሌ በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው ወይ? መከላከያ መቀሌ ቢገባ የመጨረሻው ግቡ የሚሆነው ምንድን ነው? ላማጣንና የግራ ካሱን ተራራ ልንገፋ? ለምንድን ነው በዚያ በኩል የምናጠቃው? መልክዓ ምድሩ በዚያ እንድታጠቃ አይጋብዝም። ምክንያቱም ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ አንመርጠው፣ የሚመረጡ ሌሎች ቦታዎች ስላሉ ማለት ነው። ስለዚህ አሁን የኢትዮጵያ መንግስት ውሳኔው ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል። መቀለ ምንም አይደለም፣ መቀለ ከተንቤን ከአክሱም ከሽሬ የተለየ ነገር የለውም ሲሉ መልሰዋል። መንግስት ህወሓትን በሌላ አስተዳደር የመለወጥ እቅድ ወይም ፍላጎት አለው ወይ ተብሎ የተጠየቁት ባጫ ደበሌ ይህን ምላሽ ሰጥተዋል። መንግስት እሱ እቅድ የለውም። አካባቢ ጦርነት ቀጠና ስለሆነ ህወሓትን የያዘው ስልጣን ስለሌለ የሚወርድበት ስልጣን የለውም። ዋናው ነገር የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶ ህወሓትን አስገድዶ ወደ ውይይቱ ማምጣት ነው፣ አለበለዚያ ግን ጨርሶ ማጥፋት ነው የሚሆነው ብለዋል። ህወሓት የኤርትራ ጦር እየወጋኝ ነው እያለ ነው። የኤርትራ ጦር በጦርነቱ አሁን እየተሳተፈ ነው ወይ ተብሎ የተጠየቁት ባጫ ደበሌ እኔ ኤርትራን ያሳተፈ ጥቃት አላውቅም ብለዋል። የኤርትራ መንግስት ራሱን የመከላከል መብት አለው ብለዋል። የአሁኑን ውጊያ ማን እንደጀመረው የተጠየቁት አምባሳደር ባጫ ደበሌ እንዲህ ሲሉ ይናገራሉ። ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩን ለማወቅ ይቻላል። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊቱ አድርጎ መከላከል የያዘን? የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ተአምራዊ ኃይል የሚኖረው? የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ አንድ ጠላት ስታጠቃ የኃይል የበላይነት ሊኖር ይገባል። እኛ ልናጠቃ ብንፈልግ ኖሮ እኮ በዚያ አካባቢ የኃይል የበላይነት ፈጥረን የምንገባው። ስለዚህ ህወሓት በዚያ አካባቢ ያሰለፈው አዲስ ያመጣው ኃይል 6 አርሚ ነው። አንዱ አርሚ 3 ክፍለ ጦሮች አሉት። ወደ 18 ክፍለ ጦር ነው እዚያ ያሰለፈው ማለት ነው። ስለዚህም የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት ነበረው።
በቆቦ ግንባር አዲስ ያሰለፈው ማለት ነው። አንድን ማጥቃት ስታደርግ ደግሞ የኃይሌ በላይነት ከሌለ አጥቀተ የምትፈልገውን ግን መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ የኃይሌ በላይነት እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦን መልሶ የሚይዝበት ምንም ምክንያት አይኖርም። ምናልባት በተገላቢጦሽ መሆኒንና የመሳሰሉትን ከተሞች መቆጣጠር እንችል ነበር። ለማጥቃቱ እኛ እኮ ከደብረ ሲና ስናስወጣቸው የኃይሌ በላይነት ፈጥረን የውጊያ ቀጣይነት ጠብቀን ብረት በግለቱ ነው የሚቀጠቀጠውና መቀለ ማድረስ ይቻል ነበር። ግን ደግሞ ያንን ትተን ለሰላም ሲባል ህዝብ እንዳያልቅ ህፃናት እንዳያልቁ ሲባል አላማጣ ነው ጦርነቱ የቆመውና የኢትዮጵያ መንግስት የተናጠል የተኩስ አቁም ያወጀው። ስለዚህ እኛ አላጠቃን። እኛ ብናጠቃ ልክ ከደብረ ሲና እንዳስወጣናቸው እዚህም እንደሱ ነበር የምናደርገው። ስለዚህ ወያኔ ራሱ አጠቃ ራሱ ተጠቃዋለ ብለዋል። መንግስት ለትግራይ መሰረታዊ አገልግሎቶችን ባለመልቀቁ ነው ጦርነት የተጀመረው የሚል ሐሳብ የቀረበላቸው ባጫ ደበሌ ለትግራይ ውሃ፣ ኤሌክትሪክና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ ነው። እነሱ ስለጠየቁ የሚሆን ስላልጠየቁ የማይሆን ነገር አይደለም። እነሱ ትግራይን በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ሲሉ አውጀዋል። እንዲህ ጦርነት አውጀህ የትኛውን የባንክ አገልግሎት ነው የምትከፍተው? የቴሌኮም ሰራተኞችን ነው ወደዚያ የምትልከው? የመብራት ኃይል ሰራተኛ፣ የውሃ ሰራተኛ ልትልክ ነው? የትግራይ ጊዜያዊ አስተዳደር በነበረበት ወቅት እንደዚህ አይነት ስራዎችን ሊያስቀጥሉ የሄዱትን ሰራተኞች እኮ ገለዋል። አንዱ ለሶስት አይደለም፣ ሁሉም ቦታ የተሰማሩትን አጥፍተዋቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ እንዴት አድርጎ ነው አንድ ጦርነት ባለበት ቀጠና ይህን ሲጠይቁት የነበረውን ነገር የምታሟላው ሲሉ ጥያቄውን በጥያቄ መልሰዋል። ታዲያ ጦርነቱ እንዲጀመር ያደረገው ምንድነው ተብሎ የተጠየቁት ባጫ ደበሌ ወያኔ ያለ ጦርነት ስለማይኖር ነው ብለዋል። ወያኔ ሁለት ትልልቅ ነገሮች አሉት። እየቀያየር የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት ውሸት ነው፣ አንድን ውሸት በሌላ ማለት ነው። እሱም አሁን ባለንበት ሁኔታ ጦርነቱን ሲጀምሩ ዋሹ። ሁለተኛም ደብረ ሲና ያደረሳቸውንም ጦርነት ሲጀምሩ መንግስት አጠቃኝ ብለው ጀመሩ፣ ደብረ ሲና ደረሱ። ሶስተኛው ደግሞ አሁን እኛ ስለ እነሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው 18 ለ6 ማለት ነው። ምናልባትም 6 ክፍለ ጦር ነው ቆቦ አካባቢ ሊኖር የሚችለው ብዬ ነው የማስበው። ከዚያ ያነሰም ሊሆን ይችላል። ይህን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው ምግብ ሰርቀው ህፃናትን አሰልፈው ወደ ጦርነት ገቡ። ስለዚህ ውሸትና ጠመንጃ ይዞ ነው ያለው። ሁለቱ ናቸው መጫወቻ ካርዶቹ። ጠመንጃውን በውሸት ይደግፋል፣ ውሸቱንም በጠመንጃ ይደግፋል። በተጨማሪም ሁልጊዜ ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከገባ ጠመንጃ ላይ ያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስደው። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ደግሞ የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግርም ነው ብለዋል። ምዕራባውያኑ ይህን ጦርነት ለማስቆም ምን እያደረጉ ነው ተብሎ የተጠየቁት ባጫ ደበሌ ምላሻቸውን እንዲህ ሰጥተዋል። በግልጽ የምናውቀው የአሜሪካ የውጭ ጉዳይ መስሪያ ቤት ሁሉም ኃይሎች ተኩስ አቁመው ወደ ድርድር መግባት አለባቸው ማለቱን ነው። ነገር ግን የሚጠበቀውን ያህል ግዘት የለም። ተጠቅቻለሁ ብለህ ዘላ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ይሄ እየታየ ለህዝብ የተላከ እህል እየዘረፈ ነዳጅ እየዘረፈ ይሄ ለጦርነትና ለከፍተኛ ማጥቃት ዝግጅት መሆኑ ይታወቃል። ይህንን ማውገዝና ጠመንጃውን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ እኔ ከዓለም ማህበረሰብ እንደ ሁሉም ወገኖች የሚል ካልሆነ ሌላ አላየውም። ሁሉም ዝምታን የመረጠው የዓለም ማህበረሰብ የአፍሪካ ቀንድን ሰላም ወይም ደግሞ የምስራቅ አፍሪካን ሰላም የሚፈልግ ከሆነ ጠመንጃውን እንዲያስቀምጥ መደረግ አለበት። ስለዚህ የዓለም ማህበረሰብ ይህን ተጽዕኖ ማድረግ አለበት። ነገር ግን ለጊዜው እኔ በግልጽ ያየሁት ነገር የለም።